سلام سلام ودي خالا بوي شانال بيتا سوو چندي تنالج سلام نو زاري بليلا كفل تغني تنال كفل سابت ورميان بقلال بامارن يان ديت ممار نمچل زاري يمناو واي فايا ويم سلطينا عندنا نغرو چنن نايلن اهون قطتا ود فيديو نالفالن فايا ويم تينا بمير رئيس ريمنايو لمسالي ندوكوبا همام يسمانيال ندوكوبا مالت همام يسمانيال مالت تغوري چالو مالت رمو ميت امين جيرا ميت امين جيرا مالت تغوري چالو مالت مالو نگرگاري هباكه ارتان وين ارجين مالت مالو نگرگاري مالت والانس نبر باجيسا حكمنا ياسفلغينيال مالت والانس نبر باجيسا مالت حكمنا ياسفلغينيال تكوسات الله لمالت لايدا قبدا بلن انطيقالن لايدا قبدا مالت تكوسات الله علبه وين علبش اند مالت نو نا لايدا قبدا مالت تكوسات الله مالت ليلا دمو ازي يامنيال ازي غانو ميامني لمالت سنفلك عسي ندوكوبا ياساين مالت عسي ندوكوبا مالت ازي يامنيال ازي غا يامنيال مالت ساريتو نچنيني مالت دمو وشا نكسني وشا نو ينكسني مالت رونا ساري مالت وشا نو ساريتو نچنيني سنل وشا نكسني مالت رونا ايسا سيدوكوبا يتلاي نو يم يم يتلاي يم محل مالت يتلاي يم محل نا ايسا سيدوكوبا مالت يتوغانو ميامش ويم يتلاي نو ميامه ويم دا مالت كجمره سنتقزي هونه لمالت نوم ارقسي جلق ابي حمامتا ارقسي جلق ابي مالت كجمره حمامتا مالت نمو سنتقزي هونه مالت نوم ከጀመረህ ስንት ጊዜ ሆነ ማለት ኤርገስ ይልቀበይ ሐማም ታአ ብለን እንጠይቃለን ቆርቸኒ ፍረታ መድሃኒት ትወስዳለህ ማለት ነው ቆርቸኒ ፍረታ መድሃኒት ትወስዳለህ ወይ ማለት ነው ሌላ ደግሞ ታጨሳለህ ወይም ታምቦኒ አርሲታ ታምቦ ሲጋራ ማለት ወሩኛ ታምቦን የሚባለው ታምቦኒ አርሲታ ማለት አርሱ ማለት ማጨስ ነውና ኒ አርሲታ ማለት አንድ ላይ ታጨሳለህ ወይ ማለት ነው ወይም ሴትም ኮሪት ታጨሳለሽ እንደማለት ነው ሩምኛው ያው ነው አይቀየርም ታምቦኒ አርሲታ ለወንድም ለሴትም ነው አቲ ኡልፋ እርጉዝ ነሽ ወይ እንደማለት ነው አቲ ኡልፋ ኡልፋ ማለት እርግዝና ማለት ነው ነሐቂ ሲሳ ياس مال سينيان مالتنا نحكي سيسا مالت ياس مال سينيان مالتنا تلالمين جرا تكتب بيالو تكتب بيالو مالتنا تلالمين جرا مالت يارجس كوي مسلينيان مالتنا كانان الفائي نتفكاتا وانن وين كانان الفائي نتفكاتا يارجس كوي مسلينيان ያወር አበባ ላይንሽ ብለን ስንጠይቅ ለጉ ቀብዳ ለጉ ማለት ያወር አበባ ማለት ነው ወሩምኛና ለጉ ቀብዳ ማለት ያወር አበባ ላይንሽ ወይ ማለት ነው ሌላ ደግሞ ስኳር በሽታ አለብኝ ለማለት سنፈልግ ዱኩባ ስኳራን ቀባ ዱኩባ ማለት በሽታ ነው ስኳራ ያው ስኳር ነው ወሩምኛ አባ ማለት ደግሞ አለኝ ወይ ማለብኝ ነው ዱኩባ ስኳራን ቀባ ስኳር በሽታ አለብኝ ሌላ ፋርማሲን እየሰጅራ ፋርማሲ የታለ የት ነው ያለው እንደማለት ነው ፋርማሲን እየሰጅራ ማለት ጥርሴን ያመኛል ልንል سنፈልግ ደግሞ ኢልካን ኮ ነዱኩባ ኢልካን ማለት ጥርስ ማለት ነው ወሩኛ ኢልካን ኮ ነዱኩባ ማለት ጥርሴን ያመኛል ማለት ነው አከቡቀው ይንበርባዱ ሌላ ደግሞ ዲባማሞ ፈያተው ጋፈቹ
ያም በሽተኛ ነው ወይስ አይደለም የሚለውን መጠየቅ ነው። እና ምን ብለን ነው የምጠይቀው? ችግርህ ምንድን ነው ለማለት ረኪኒኬ ማሊ፣ ችግርህ ምንድን ነው ስንል ረኪኒኬ ማሊ ብለን እንጠይቃለን። ዛሬ ስሜትህ እንዴት ነው ለማለት ስንፈልግ ሀርአ ማልቱ ሲቲ ደጋአማ፣ ሀርአ ማልቱ ሲቲ ደጋአማ። አብዲ ደህና ነህ ወይ ለማለት አብዲ ነጋዳ እንደማለት ነው። ሌላ ሌንሳ ሚሊኬ አከሚቲ ጨቤ፣ ሌንሳ እግርሽ እንዴት ተሰበረ ማለት ነው። ሌንሳ ሚሊኬ ሚላ ማለት እግር ነው። አከሚቲ አከሚቲ ማለት እንዴት ነው፣ ጨቤ ተሰበረ ነው። አንድ ላይ ሌንሳ ሚሊኬ አከሚቲ ጨቤ ማለት ሌንሳ እግርሽ እንዴት ተሰበረ ማለት ነው። ሚለኬ ኢሰከምቱን ይተይ፣ የትኛው እግርህ ወይም እግርሽ ነው ያበጠው እንደማለት ነው። አሁን ለተጠየቅናቸው ጥያቄዎች ደግሞ መልስ ለመመለስ ስንፈልግ ለምሳሌ ጥሩ ስሜት አይሰማኝም ለማለት ስንፈልግ ኬሲኮ ፈያ ሚቲ፣ ጥሩ ስሜት አይሰማኝም። መጥፎ ራስ ምታት ይዞኛል፣ መተበዎ ገዴቱ ነቀቤ ጅራ ማለት ነው። መተበዎ ገዴቱ ነቀቤ ጅራ፣ መጥፎ ራስ ምታት ይዞኛል። ከባድ ሳል ይዞኛል ስንል ደግሞ ቁፋ ጭማቱ ነቀቤ ጅራ፣ ከባድ ሳል ይዞኛል። ቁፋ ጭማቱ ነቀቤ ጅራ። ይጫጫነኛል ስንል ለምሳሌ ምንድንም ነው ነሙ ኬሳ፣ ነሙ ኬሳ ይጫጫነኛል። ሌላ ነደደብ ሲሰማ ድካም ይለኛል፣ ድካም ይሰማኛል ማለት ነው። ብርድ ብርድ ይለኛል ለማለት ደግሞ ምንድን ነው የምንለው? ነቆሪ ሲይዛ፣ ነቆሪ ሲይዛ ብርድ ብርድ ይለኛል ማለት ነው። ነጉባ ያቃጥለኛል ማለት ነው። ደግሞ ነጉባ ማለት ያቃጥለኛል ማለት ነው። ሚለኮ ቢታቱ ነሚደ ሜጅራ፣ ሚለ ማለት እግር ነው። ሚለኮ ቢታቱ ነሚደ ሜጅራ፣ ቢታ ግራ እግሬ ነው የተጎዳው ወይም የግራ እግሬ ተጎድቷል ማለት ነው። ሚደሙ መጎዳቱ ነው እና ሚለኮ ቢታቱ ነሚደ ሜጅራ፣ የግራ እግሬ ተጎድቷል። ሌላ ኦኔ ኮ ነዱኩባ፣ ኦኔ ማለት ልብ ነው። ነዱኩባ ያመኛል ነው ያው አይተነዋል። እና ምን ማለት ነው ኦኔ ኮ ነዱኩባ ማለት ልቤ ላይ ህመም ይሰማኛል ወይም ልቤን ያመኛል ማለት ነው። የዛሬው ይሄንን ይመስል ነበር። ስለተከታተላችሁ አመሰግናለሁ። ጥያቄ ሀሳብ ካላችሁ ኮመንት ላይ አስቀምጡልኝ።